아직도 이 애틀패는 홀의 손길이 많이 필요합니다. 아주 열악하기 때문에 한인 선교사님이 열 가정밖에 있지 않습니다. 여러분이 애틀패를 사랑해 주시고 기도해 주신다면, 그리고 후원해 주신다면 참으로 하나님이 가장 기뻐하실 줄로 믿습니다. 여러분 감사하고 사랑합니다. 하나님 우리 아버지이기 때문에 하나님의 자녀들이 구하는 걸 들으셨기 때문에 믿음으로 구하셔야 됩니다. And I'm the director of Nurit Absorption Center. This is our home. Beautiful, nice lady, our new immigrant from Ethiopia. In the past 3 months, we welcomed like 300 new immigrants from Ethiopia. And we want to say thank you for all of this. Thank you for helping us and helping them come to Israel. It was very exciting to see them came to Nurit Absorption Center, to Israel. Thank you, Pastor Park, and thank you for the donation of a Renho Breakthrough donation. Really, thank you. የእግዚአብሔር ቃል ስላለባት አሁንም ቃሏ ይከበር። ትግስት ጸጋ አሰራኝ ወንድም ሰደ ስሜ ለቃላና ነው ባላለው። ስለዚህ ሀገር ለመምጣት እንግዲህ በጣም ብዙ አመታቶች እንደ አሳልፈናል። ብዙ በጣም እዚህ ስትመጭ እስራኤል ሀገር እንዴት አገኘሻት? የእስራኤል ቆንጆ ናት። ነገር ግን ከጎንደር አንድ ክላስ ተሰጥን ተጠበ እንደመዛሪያው አን ክላስ ህፃን ዘን ቤት በቤት ጥበብት ከበጣም ከባድ ነው። የቤት ችግር ነው እንጂ ሁሉ ነገር አሪፍ ነው። እግዚአብሔር ክብሯን ደግሞ አሁንም ከፍ ከፍ ያድርጋል። እስራኤልን የሚባርክ አምላክ አይተኛ ማንቀላፋም ለዘላለምም ይኖር። መሃሏን ገነት ዳሯን ሰዓት አርጎ ይጠብቅልኝ እስራኤል አምላክ። አሜን አሜን። አገሯ በጣም ከተጠበቅናት በላይ በጣም ያንዳንዱ በመንይድበት ቦታ በመናየው ሁሉ ያንዳንዱ ነገር በጣም ደስ የሚል ነገር ነው። እንቲና በጎንደር እስርሻኔን ከደላ አመት ለየረ እስራኤል እዚህ ስትመጭስ አገሯ እንዴት አገኘሻት? አገሯን ዳሰነሰው ጥሩ ናት። ለወደፊት ታላመ ትምህርቴን ጨርሼ በስራ ላይ እንድሰማራና ቤተሰቦቼ ደግሞ ወደዚህ እንዲመጡ ክብርም እንደማደርጋት ሁሉ ስለምወዳት አዲስ እኔ ማስባት የነበረ የዛሬ 30 አመት ነበር። በሰላሳ አመቴ ነው ወደዚህ የመጣሁት። አዲስ አበባ 4 አመት ተቀምጫለሁ። በጣም በትልቅ ስቃይ በትልቅ ፈተና እኔ ለመግለጥ ያቀተኛ ስማችን ሁሉ ወራዳ ነው። ከውርደት ተርፈን በመምጣታችን አመሰግናለሁ። እናንተንም ደግሞ ለዘላለም ያኖራችሁ። ከዚህ በለጠ ደግሞ በጣም በቃ
መማር መቻል አለብን። በጣም በጣም ማለት እንደጠበቅነው ሁሉ ነገር ከዛ የበለጠ ሆነን መገኘት መቻል አለብን። የኛ አላማ ነው ለሌሎችም ደግሞ እንት ሊሆን የሚችለው። ግን ህዝቡ ሁሉ በጣም የተማረና በጣም ጀግና ህዝብ ነው እዛ ያለው። ግን በተማርሽበት እያንዳንዱ ነገር መቼም አይገኝም። ስለዚህ ያ ነገር ደግሞ